ይገረም አስገረመን መቼም የኢትዮጵያ ነገር እንደ ቡና ገበያ ነው ዛሬ ዝቅ ብሎ ነገ ከፍ ከዛም ዝቅ ይያለ ያለበት ላይ ሳይረጋ ይጓዛል ሀጭን ካጣም በኋላ ለማመን የሚከብድ ሰቆቃ በኦሮሚያ ከተሞች ተፈጽሟል ሀዘናችንን በቅጡ እንኳን ሳንወጣ አባይ ተገደበ ተብሎ ሸገርም ባንድ እግሩ አቆማ ይህን ሳምንት አለፈን እንኳን ደስ አላችሁ በድጋሚ መቼም የዚህን ሳምንት ስለ ኢትዮጵያ ዝም አንልም ምስል ቪዲዮ የለተመለከተ አጃቢ ሳይል አይውልም ወዴት ይሄድን ነው ሳይልም እንደማይቀር አልተራጥረም ይገረምንም ከነሸዊት ከነህጻይሁት ከነሄለም በድሉ ጋር ሲያነባ ተመልክቻለሁ ከመቼው በአዲስ ገጽታ ከቻለ ብዬ ነው ታዲያ ይገረም አስገረመን ብንል ያንሰዋል ወይ ነው ምንለው ስምን መላእክት ያወጣል የሚባለው ለካ ለዚህ ነው ይገረም በልጅነቱ የሸሸውን ጸጉሩን አስተካክሎ ከች ብሏል የታባቱ እድሜ ለሳይንስ ይሄው ዛሬ ሀገራችን ውስጥ በመሃል አዲስ አበባ ራስ አበራዎችን ለመታደግ በሚደረገው ጥረት ቀን ሞልቶ ይግጋር ደርሷል ይገረም የዛሬው ራካባቢ ልደቱን ሲያከብር ይህንን ይመስል ነበር ታዲያ ባለቤቱ ለልደቱ የሰጠችው ስጦታ ጸጉሩ ይሆን እንዴ ብለን ተገረምን እሱን ግዜ ፈተዋል ለማንኛውም አሁን ነው ባልሽን ተበክ ማድረግ ያፋፋልህ ያሳድግልህ ምኞታችን ነው ባንድ ወቅት ሰይፉ ላይ ይገረም ቀርቦ ይሄን ብሎ ነበር እንደዚህ መጣፍላት ፓስታ በጣም ተው እንጂ ትለኛለችና እሚመስላት ስወለድም ራስ አብራሁኝ ተወልድኩ ባለቤትህን ከዚህ በኋላ አዲሱ ጸጉርህን ጎተተ እንደምታሳያትና እንደሚሳካልህ ትረትር የለውም ብዙ የቀለደብህም ሰይፍሻም በድሮ ጸጉሩ በአፍሮ ከመከሙ ለማየት ያብቃን ግዜው ተቀይሯል ዋናው ሳቢ ነው ሳቢ ካለ በሰማይ መንገድ አለ የሚባለው ለዚህ ነው በዚሁ በውቄ በውቀቱ ሲዩም ከሁለት ሰዓት በፊት it's my wifi የሚል አንድ በጣም አስቂኝ መጣጥፍ በፌስቡክ አስፍሯል ስለ ግድባችን ስለሆነና ወቅታዊ ስለሆነ በጣም ስለተመቸኝ ሼር ላርጋችሁ እንግዲህ is my wifi በውቀቱ ሲዩም ጎረቤቴ ቸስታ ግብጻዊ ነው ኢትዮጵያ የህዳሴ ግድቡን ከገነባች እንግዲህ ተስፋ የለንም ብሎ አሜሪካ ውስጥ ገኝነት ጠይቆ በመኖር ላይ ይገኛል እኔ ከወራት በፊት ግድቡ ተሽጧል የሚለውን ዜና ምኜ ጥገኝነት መጠየቄን የሰማ ይመስለኝም ኑሮዬ ለከፋ የሚሰጥ አይደለም ኡበርን አዳለሁ ዩቲዩብ ደግሞ በወር 50 ዶላር ይልክልኛል ግብጡ ግን ችግረኛ ነው ስላሳዘነኝ እኔ በወር 80 ዶላር እምከፍልበትን ዋይፋይ እንዲጠቀም ፓስወርዱን ሰጠሁት አንባቢ ሆይ ለዚህ ደግነት ያገኘሁት ምላሽ ምን ይመስልሃል ባለፈው መንገድ ላይ አግኝቶኝ እሳት ጎርሶ እሳት ለብሶ ኢንቲ አዩኒ ብሎ ባረከብኝ አረብኛ ለማታውቁ ለተርጉምላችሁ ፊልም ላይ ተጠደየዋል ከኔትወርኩን ስሎ አደረክብኝ ማለቱ ነው አረ ገለስ ኢትስ ማይ ዋይፋይ ብዬ ቀወጥኩት በነገራችን ላይ ግብጾች ጀ የሚለቃል የላችሁም ገማል ይላሉ እንጂ ጀማል አይሉም ለዛ ነው ጀለስ ማለት ሲገባኝ ገለስ የሚለውን ቃል እየተጠቀምኩኝ ለምሳሌ ባህር ዳርቻ አሸዋ ላይ በጀርባ ተኝተ ፀሐይ በመሞቅ ላይ ያለ አንዲት ግብጻዬ ገላ ያምራል ካለች ሙገስ አይደለም ሐራስመንት ነው ባለፈው የአዲስ አበባ ሰው ከቤቱ በረንዳ ተገድግቶ ግድቡ እኔ ነው ይያለ ሲቀውጠው በዩቲዩብ አየው የህዝቡ አቀባወጥ ግብጽ በሌሊት ግድቡን ባቁማዳ ተቅለላ በግመል አሽከማ ስትሄድ የደረሰባት ነው የሚመስለው በነገራችን ላይ ግድቡን ተተን ስለባልቦላ ማውራት ምን ጀምርበት ግዚያል ናፈቃችሁ
እንደኔ ግድቡ ስራ ሲጀምር ለአንድ አመት ያህል ህዝቡ ለመብራት መከፈል የለበትም። እንዲያውም በጊዜ መብራት አጥፍቶ የተኛ ሰው በወንጀል ቢጠየቅ ደስ ይለኛል። የሰይጣን ጆሮ ይደፈንና ግድቡ ተርባይኑን ማንቀሳቀስ ቢያቀተው ወይም ደግሞ ለጥቂት ቢስተውስ ወይ ደግሞ የግልገል ግቤን አሪያ ተከትሎ ቢገግምስ? እኔ ጣጣ ያለው አይመስለኝም። ሌላው ቢቀር አሳ እናረባበታለን። አሳ የበላት ትውልድ ጭንቅላቱ ይሰራል። ጭንቅላቱ ከሰራ ይመራመራል። ኤሌክትሪክ ያመነጭ ኒኩለር ይፈጥራል። በነገራችን ላይ አባይ በተነሳ ቁጥር አባይ ማደሪያ የለው ግንድ ይዞ ይዞራል የሚለው ጅጅ የሚል ተረት መጠቀሱ የማይቀር ነው። የሆነ ሆኖ ከግድቡ ሙሌት በኋላ ግንዱ ለማን ደረሰ? ዶክተር አብይ ሶስት ቦታ ቆርጦ እንደ ግርጫ እንካፈለው እንደማይል ተስፋለኝ። እዛው ግብጽ ፈልጣ ሩዝ ተከከለበት። ካበዛውት አትፍረዱብኝ። የሀገር ፍቅር ሲበዛ ካቲካላ ነው አናት ላይ ይወጣል። ተጻፈ በእውቀቱ ሲዩም ሙሉን ጽሑፍ ያገኘ ነው በውቄ የፌስቡክ ገጽ ላይ ነው። ሙሉ እሱ ገጽ ላይ የገባችሁ በየጊዜው የሚጽፈውን መመልከት ትችላላችሁ። ከተመቻችሁ እንግዲህ በእውቀቱ ፌስቡክ ላይ በጣም አክቲቭ ነው። እንደዚሁም የዩቲዩብ ገጽ አለው። እሱን መከታተል ትችላላችሁ። ይህን ይመስላል እንግዲህ የዛሬ አዲስ አበባ ጨዋታ። ከተመቻችሁ ሼር በማድረግ ላይክ በማድረግ ቤተሰብነን። በድጋሚ እንግዲህ በቤሩት የምትኖሩ ኢትዮጵያውያን ካላችሁ ቅድምም በአንድ ቪዲዮአችን ላይ እንዳስተላለፍ ነው መልእክታችንን፣ እባካችሁ ስለ ሁኔታው ያለውን ነገር ማወቅ ስለምፈልግ በኮሜንት ስልካችሁን ጻፉልንና እንደባለፈው በችግሩ ጊዜ እንደተደዋወል ነው። አሁንም ስለ ሁኔታው አንዳንድ ነገሮች ማወቅ ስለምንፈልግ ስልካችሁን ብታስቀምጡልን ቀጥታ እንደባለፈው እንደውላለን። ስለዚህ እባካችሁ ሁኔታችሁን ለማወቅ ስለምንፈልግ እዛ ያላችሁ ኢትዮጵያውያን ተባበሩ። አመሰግናለሁኝ ለነበረን ቆይታ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ሰላም ያድርግልን። መልሽ እስከማገኛችሁ ድረስ በጤና በሰላም ቆዩኝ። ቻው።